የኦሮሞ ነጻነት ግንባር የረጅም ዓመታት ሊቀመንበሩን ኦቦዳውድ ኢብሳን ማንሳቱንና በተጠባባቂነት ምክትላቸውን አራርሶ ቢቂላን መተካቱን ተናግሯል። በመከፋፈል አንጃ በመፍጠር ሰላማዊና በትጥቅ የታገዘ የትግል ሥልትን በመቀላቀል የግንባሩን ገንዘብና ንብረት ወደ ግላቸው በማሸሽ አቶ ዳውድን የከሰሰው ኦነግ በግንባር ውስጥ ለተራዘመ ጊዜ የቆየውን ውዝግብ በሕጋዊና አግባብ በሆነ መንገድ ፈትቻለሁ ይላል። መግለጫውን ያወጣው የግንባሩን አካል የአቶ ዳውድ ኢብሳን ወገን እንዲሁም የምርጫ ቦርድን አስተያየቶች ያካተተ ዘገባ ፀሐይ ዳምጠው ይዛለች። የኦሮሞ ነጻነት ግንባር ኦኔክስ ራስፈጻሚ ኮሚቴ አባላት ዛሬ በኦኔክስ ጽፈት ቤት በሰጡት መግለጫ የኦሮሞ ነጻነት ግንባር ሊቀመንበር የነበሩትን አቶ ዳውድ ኢብሳን ማገዳቸውን አስታውቋል። በአቶ ዳውድ ኢብሳ አቶ አራርሶ ቢቅላ ተተክተው በውክልና ድርጅቱን እንዲመሩ የኦኔክስ ቃል አቀባይ አቶ ቶሌራ አደባ ገልጿል። ስምንት የስራ አስፈጻሚ ኮሚቴ ነው ያለው የኦነግ። ከስምንቱ ሁለቱ ስደት ናቸው፣ ውጭ ያሉት ስድስት ናቸው ሊቀመንበሩን ጨምሮ። ሊቀመንበሩ ብቻውን በመተዳደሪያ ደንባችን ውስጥ በሌለ አምስቱንም ስራ አስፈጻሚ ከስራ ድርጅት ውስጥ ተከስቷል። እዚህ አይነት ሁኔታ መሆን የለበትም። ችግራችንንም ያለውን ነገር ሁሉ ገልጸን ፍርዱን ይስጥ የሚል አካል ላይ ደረስን ማለት ነው። እዛ በኋላ የስራ አስፈጻሚ ኮሚቴው መብት አለው፣ ሊቀመንበሩ ስራውን በትክክል ማካሄድ ካልቻለ ከስራ አግዶ ለጠቅላላ ጉባኤ የማቅረብ መብት አለው ይላል የውስጥ ደንባችን። በዛ ላይ ተመርኩዘን ከአሁን በኋላ ሊመሩን አይችሉም የሚል መደምደማ ላይ ደርሰናል ማለት ነው። በሌላ በኩል የኦነግ ዛዊ ህዝብ ግንኙነት ኃላፊ አቶ በቴ ኡርጌሳ መግለጫውን የሰጡት ስራ አስፈጻሚ ኮሚቴ አባላት ከኃላፊነታቸው በስነ ምግባር ጉድለት ከድርጅቱ የታገዱ በመሆናቸው ድርጅቱ ወክሎ መንቀሳቀስ አይችሉም ሲሉ ተናግረዋል። ይህንን መግለጫ ያወጡ ሰዎች ከዚህ ቀደም በዲስፕሊን ጉድለትና ከድርጅቱ ህገ ደንብ በተጻረረ መልኩ ተንቀሳቅሰው በድርጅቱ የህግና ስነ ስርዓት ኮሚቴ ተጣርቶ ህገወጥ ነው የተባለውን የሐምሌ 26/7/2020 የተደረገው አስቸኳይ ስብሰባን አስመልክቶ ያን በዛ ስብሰባ ላይ ከድርጅቱ ህገ ደንብ ውጪ ስብሰባውንም በመጥራታቸውና በዛም ስብሰባው ምክንያት ውዥንብሮች በመፈጠራቸው ታችን ስድስቱን ሰዎች ከዚህ ቀደም በኦገስት 11/2020 አቶ አራርሶ ቢቂላ፣ አቶ ቶሌራ አደባ፣ አቶ ምሳ ኩምሳ፣ አቶ ጀቤሳ ገብሳና አቶ ኢብሳ ነገው እንዲሁም አቶ ቀጀላ መርዳሳን በጊዜያዊነት ይሄ ነገር ተጣርቶ በማዕከላዊ ኮሚቴ የመጨረሻ ውሳኔ እስኪሰጥበት ድረስ ከዕለታዊ ተግባራት መታገዳቸው ተገልጾ ነበር። አቶ በታክሎም አመራሮቹ በድርጅቱ ስም የሚከናወነው ማንኛውም ተግባር ላይ እንዳይሳተፉ ለሚመለከተው አካል ሁሉ አሳውቀናል ሲሉ አብራርቷል። ውክልና ያላቸው አይደሉም። በሁሉም መድረኮች ለምርጫ ቦርድ ማሳውቀን ከዚህ በፊት በተለይ አቶ ቀጀላ መርዳሳ የህዝብ ግንኙነት ኃላፊ እንደመሆናቸው መጠን በተለያዩ ሚዲያዎች እና በተለያዩ መድረኮች ላይ ኦነግን ወክሎ ይቀርቡ እንደነበር ይታወቃል። ያንን ውክልናቸውንም በተለያየ መድረኮች የሚያደራጁትን ድርጅቶች በማሳወቅ ድርጅቱ የወከለው ሰው በተለያዩ መድረኮች እየተሳተፈ ነው። ምርጫ ቦርድንም ጨምሮ የእሳቸው ውክልና ተነስቶ በሌሎች ተተክቶ እየተሰራ ነው። የስራ አስፈጻሚ አባል የሆኑት አቶ ቀጀላ መርዳሳ የድርጅቱ ጠቅላላ ጉባኤ እስኪደርስ ድረስ አቶ ዳውድ ኢብሳ ከሊቀመንበርነት ታግዷል ሲሉ ገልጿል። ይሄ አሁን ደግሞ የእሳቸው ከስራቸው ከሊቀመንበርነት መታገድ ነሐሴ 1 ነው የታገዱት። በነገራችን ላይ ከአንድ ወር በላይ ሆኗል። ያኔ ስራ አስፈጻሚው ጉዳያቸውን አጣርቶ ገምግሞ በተለይ በሐምሌ 19/20 ላይ ስብሰባ ሲደረግ ውዥንብር ሲነዙ ነበር። ብዙ በርካታ የስም ማጥፋቶች እና በጣም ስም የሚያጎድፉ ፕሮፓጋንዳዎች፣ ድርጅቱን የሚያፈራርሱ አካሄዶች ስለነበሩ ያ ነገር በጣም ስለጎዳው እና እንደገና ደግሞ ዳውድ ከቤታቸው ወጥተው ወደ ኦፊስ በሚመጡበት ጊዜ የተለያዩ ነገሮች እርምጃዎችን መውሰድ ስለቀጠሉ ነው እንግዲህ ነሐሴ 1 ላይ ይህ ስብሰባ ተደርጎ ስራ አስፈጻሚው ከስራ ያገዳቸው። ሁለቱም አካላት ማለትም አቶ ዳውድን ማገዳቸውንና አቶ ዳውድ ስራ ላይ ናቸው የሚሉት ቡድኖች የተፈጠረውን ጉዳይ ለኢትዮጵያ ምርጫ ቦርድ ማሳወቃቸውን ገልጿል።
ምርጫ ቦርድም ስለ ጉዳዩ መረጃ ሰጥቷል። ወይዘሮ ሶሊያና ሽመልስ የምርጫ ቦርድ ቃል አቀባይ ናቸው። ቦርዱ የአቶ ዳውድ ኢብሳን ከኦኔክ ሊቀመንበርነት መታገድ መረጃ አለው ብሏል። በአቶ አራስቶ ቢቂላ የሚመራ የኦነግ ምክትል ሊቀመንበር ማለት ናቸው። በእሳቸው በኩል የሚመራ የአቶ ዳውድን ከስራ አስፈጻሚ ያገደናል እና ያገድነው ደግሞ የፓርቲ ዲስፕሊንን ስላደረጉ ነው ብለው ለቦርዱ ደብዳቤ ያስገብተዋል። በአቶ ዳውድ በኩል ግን ይሄ እንደገር ይፈቅደዋል የሚል ለቦርዱ ያቀረቡ እስካሁን የለም። እሳቸው በኩል የቀረቡ ሌሎች ጥያቄዎች ነበሩ። ከእገዳ ጋር ግን የተገናኙ አይደሉም። ምክሩ አባላቶቻችን ታቸውብናል የመሳሰለው ቤችታዎች እንደዛ ቤችታዎች ናቸው የቀረቡት። አቶ ዳውድ ኢብሳ ከአንድ ወር በፊት ለደህንነታቸው ሲባል ከቤታቸው እንዳይወጡ እገዳ እንደተጣለባቸው ማሳወቃቸው ይታወሳል። ለአሜሪካ ድምፅ ፀሐይ ዳምጦ ነኝ ከአዲስ አበባ።